አባቶ አንተ እንደምትፈልገው አድርገኝ ጌታ ሆይ ለሰው ልጅ አሳልፈ አትስጠኝ የሰው ልጅ ከባድ ነው ኃጢአትና በደልን እየተመለከተ ይናገራል ይገፋል ይጠላል ዘላለም አይወድም አያፈቅም መሸከም አይፈልግም ጌታ ሆይ አንተ ነኝ ስትሸከመኝ ደከመኝ አትልም አባቶ ኃጢአትን በደልም እየሰራሁኝ አንተ ግን ይቅር ትለኛለህ በቅድስናና በሕይወት ታኖረኛለህ ጌታ ሆይ ካንተ ውጭ ማንም መጠጊያ የለኝም ለሰው ልጅ ጌታ ሆይ አሳልፈ እንዳትሰጠኝ አንተ ከሰው ጋር ማወዳደር ሆነ አይደለም መሳያቻም የለህም እግዚአብሔር ከኔ ጋር ባይሆንማ እጄን ባይዘኝ ኖሮማ ያንን ድቅድቅ ጨለማ በምን ይሻገረው ነበር እነዛን ድቅድቅ ወራቶች እነዛን ድቅድቅ ሳምንታቶች ከማጋሻግራቸው ነበር እግዚአብሔር እጆቼን ይዞ እነዚህ ዘመናቶች ሁሉ ያሻገረልኝ የበለመለመ መስክ ያሰማራ በረፍቱ እየመራ ለዚያ ያደረሰኝ እርሱ ነው ተረስቼ ነበር ያስታወሰኝ እርሱ ነው ተጠምቼ ነበር ያጠጣኝ ያረካኝ እርሱ ነው ለዘላለም በልበ ሙሉነት የማመሰግነውና የማመልከው የዘላለም ገዢና አምላክ እግዚአብሔር ሲከፋይ መጥቼ ማለቅስብህ ስደሰት ፈገግታዬ ሲጨንቀኝ መጽናኛዬ ነህ ስወድቅ ምርኩዜ ሲደክመኝ ደግሞ አበርቼ ነህ ስጠማ ውሃዬ ስራብ ምግቤ ስራቆትም ልብሴ ነህ የነፍሴ አባት የጥበብ መንገድ የሆንከኝ አንተ ነህ ሁሌ የምታበረታኝ በፍቅር ሕይወት የምትመራኝ ጌታዬ ለዘላለም እወድሃለሁ